የመቀለያዋ የግቢያችን የጦርነት ቃል አቀባይ ክፍል ሁለት የአየር ቁራጭ ተይዞ ሰልፍ ስለመደረጉ ብሩህ አለምነህ ለአዲስ አድማስ እንደጻፈው በጦርነቱ ወቅት እኔ በምኖርበት የመቀሌ አንድ የመኖሪያ ግቢ ውስጥና በሰፈራችን ሲወራ የነበረውን ወሬ እየተረኩላችሁ ነው። የክፍል አንድ ትረካዬን የቋጨሁት የግቢያችን ሴቶች የዶክተር ደብረጽዮንን መግለጫ በቴሌቪዥን ለመከታተል ወደየቤታቸው እንደገቡ በመጠቆም ነበር። በነገራችን ላይ በትግራይ ክልል ከህወሓት ባለስልጣናት ውስጥ እንደ ዶክተር ደብረጽዮን የሚወደድ ባለስልጣን የለም። ከመድኃኒዓለም ቀጥሎ ያለውን ስፍራ ለሳቸው ነው የሚሰጡት። ለማንኛውም የዶክተር ደብረጽዮን ንግግር ተጀምሯል። ዶክተር ደብረጽዮን በዚህ ንግግራቸው የትግራይ ልዩ ኃይልና ሚሊሻ በክልሉ ያሉ የመከላከያ ክፍለ ጦሮችን ሙሉ በሙሉ መቆጣጠሩንና ከፍተኛ የሆነ የጦር መሳሪያ መሰብሰቡን ይህም ከፌዴራል ኃይል ጋር የተስተካከለ አቅም እንደፈጠረላትና ለመደራደር አቅም እንደሚሰጥ ገለጹ። በተጨማሪም በጦርነቱ የኤርትራ መንግስት ጣልቃ የሚገባ ከሆነ ሱዳን፣ ግብፅና ኬንያም ወደ ጦርነቱ እንደሚገቡና በምስራቅ አፍሪካ ትልቅ ሰብአዊ ቀውስ እንደሚፈጠር አስጠነቀቁ። ማስጠንቀቂያው ግን አስገራሚ ሆነብኝ። ህወሓት ተነካ ብለው ነው ጎረቤት ሀገሮች ወደ ጦርነት የሚገቡት? ግራ ገባኝ። ለማንኛውም ይሄ መግለጫ የግቢያችንን ቃል አቀባይ አለም ፀሐይን እንዴት እንደሚያስፈነጥስ በአይነ ህሊናዬ ሳልኩት። ምንም እንኳን ዶክተር ደብረጽዮን ሰሜን እዝን በሙሉ ተቆጣጥረነዋል ቢሉም ጠቅላይ ሚኒስትር አብይ ግን በጥቅምት 27 2013 መግለጫቸው የሰሜን እዝ ራሱን መከላከል የሚችልበት አቅም የተገነባለት ሲሆን በምዕራብ ትግራይ በኩል ያለው የህወሓት ኃይል ደግሞ መደምሰሱ፣ በዚህም ከህወሓት ጋር የተጀመረው ጦርነት የመጀመሪያ ዙር በድል መጠናቀቁን አስታውቀዋል። ማንን እንደማምን ቸገረኝ። ዶክተር ደብረጽዮን ወይስ ጠቅላይ ሚኒስትሩ? እነዚህ ሁለት የተለያዩ መግለጫዎች ጦርነቱ የጦር መሳሪያ ብቻ ሳይሆን የሚዲያም መሆኑን የሚናገሩ ናቸው። የሚዲያ ጦርነት መነሻ ሀሳቡ ሶፊስታዊ ነው። የጥንት ግሪክ ሶፊስቶች ነባራዊ እውነት የሚባል ነገር የለም፣ እውነት ማለት ማሳመን ነው በሚለው መከራከሪያቸው ይታወቃሉ። አሁን ባለንበት የአንደኛው ክፍለ ዘመን የፍልስፍና ትምህርት ውስጥ ደግሞ ድህረ እውነት ፖስት ትሩዝ የሚባል አዲስ ጽንሰ ሀሳብ መጥቷል። ይህ ጽንሰ ሀሳብ የሚለው ነባራዊ እውነት የሚባል ነገር ስለሌለ እንደ እውነት የሚቆጠረው ጠንካራ ወሬ ወይም ፕሮፓጋንዳ ነው የሚል ነው። የዚህ ጠንካራ ወሬ መሳሪያው ደግሞ ሚዲያ ነው። በሚዲያ የፕሮፓጋንዳ ብልጫ ያገኘው ወገን እውነትን እንደጨበጠ ስለሚቆጠርለት ዓለምን ከጎኑ ያሰልፋል፣ ድጋፍም ይደረግለታል። ሆኖም ግን መሬት ላይ ያለውን ሀቅ ስናየው በሁለት ወገኖች መካከል በሚኖሩ ውዝግብ አንደኛው ወገን ነባራዊ እውነት ላይ ሲመረኮዝ፣ ሌላኛው ወገን ደግሞ የድህረ እውነት ፖስትሩዝ ሀሳብ ላይ ተመስርቶ የሚዲያ ጦርነቱን ያፋፍማል። እናም በህወሓትና በመንግስት መካከል በተጀመረው የሚዲያ ጦርነት ውስጥ ነባራዊ እውነት ላይ ወይም ድህረ እውነት ላይ ተመርኩዞ የሚያወራውን አካል ለመለየት አስቸጋሪ ሆነ። ሰውም እንዳጠለቀው መነጽር አይነት የፈለገውን መረጃ ያምናል። የህወሓትን መነጽር ያደረገ ሰው የህወሓትን መረጃ ያምናል። የፌዴራልን መነጽር ያደረገ የመንግስት መረጃ እውነት ነው ብሎ ይቀበላል። ዓለም አቀፍ ሚዲያዎችም እነዚህን ሁለት የመረጃ ምንጮች ጠቅሶ ከመዘገብ ውጭ በአካል የጦርነቱ ቦታ ላይ ተገኝተው መዘገብ ለምን እንዳልቻሉ እንቆቅልሽ ሆነብኝ። ምናልባት በመንግስት ተከልክለው ይሆን? እኔ እንጃ። ጥቅምት 28 ቀን 2013 የመከላከያ ሰራዊትና የአማራ ልዩ ኃይል ዳንሻንና ሁመራን መቆጣጠሩን መንግስት ገለጸ። በዕለቱም ዶክተር ደብረጽዮን በቴሌቪዥን ቀርበው ሻቢያ በሁመራ በኩል ጦርነት ከፍቶብናል፣ ሆኖም ግን የኢትዮጵያ መከላከያ ኃይል ሊከላከልልን ፈቃደኛ አልሆነም፣ ከእንግዲህ የኢትዮጵያ ህዝብ መከላከያ ኃይል እንደሌለህ እወቀው፣ በጣም ወራዳ ስራ ነው የሰሩት በማለት መግለጫ ሰጡ። ዶክተር ደብረጽዮን የጭንቅ ቀን ሲመጣ መረጃዎችን ያለ ግድፈትና የእርስ በርስ መጣረስ እንዴት ማሰናሰል እንዳለባቸው
የጠፋባቸው ይመስላሉ። የድህረ እውነት ወይም ፖስትሩስ ሐሳብ ላይ መመስረት ችግሩ ይሄ ነው። ራሳቸው የውጉትን የመከላከያ ኃይል መልሰው አልተከላከልልንም በማለት ከሰሱት። ለማንኛውም እስከዚህ ቀን ድረስ ኤርትራ ወደ ጦርነቱ ስለመግባቷ በውጭ ሚዲያዎች ምንም የተባለ ነገር የለም። ዶክተር ደብረጽዮን ይህንን ያሉት ምናልባት ለሁለት ዓላማዎች ሊሆን ይችላል። አንደኛው ሁመራ የተያዘችው በኢትዮጵያ ሰራዊት ጀግንነት ሳይሆን በውጭ ኃይል እርዳታ ነው የሚለውን አመለካከት ለመፍጠር ሲሆን፣ ሁለተኛውና ዋናው ዓላማ ግን ጦርነቱ ቀጠናዊ እንዲሆን ካላቸው ምኞት ይመስላል። እሁድ ጥቅምት 29 ቀን 2013 ረፋዱ ላይ በሰፈራችን የብዙ ሰዎች ድምፅ ከርቀት ይሰማ ጀመር። ቀስ እያለ ድምፁ መቅረብ ጀመረ። ድምፁ የክፍለ ከተማችን ነዋሪዎች ሰልፍ ነበር። ነገሩ ምን እንደሆነ ለማወቅ የሰፈራችን ሰው በሙሉ ግልብጥ ብለን ወደ አስፋልቱ ተጠጋን። ከሰልፉ መካከል ቁራጭ ብረት የያዙ እጆች ወደ ላይ ከፍ ብለው ይውለበለባሉ። በሰልፉ ውስጥ ጠቅላይ ሚኒስትር አብይን የሚያወግዝና የክልላቸውን ጦር የሚያወድሱ መፈክሮች ይሰማሉ። እኔም ሜሮንን ምንድን ነው ብዬ ጠየኳት። እሷም አብይ የላካት አየር በትግራይ ጦር ተመታ በመውደቁ ደስታቸውን እየገለጹ ነው አለችኝ። እኔም እና ብረቱ ምንድን ነው አልኳት። እሷም የአየሯ ቁራጭ ነው አለችኝ። አሃ ነገሩ ገባኝ። ህወሓት ቁራጭ ብረት ለየክፍለ ከተማዎቹ በማደል ህዝቡን እያስጨፈረ እንደሆነ ገባኝ። ተስፋና የሞራል ግንባታ መሆኑ ነው። ግን ምን አለ እውነት እንዲመስል እውነተኛ የአውሮፕላን አካል ቢሰጧቸው በማለት አምኗቸው ለሚጨፍረው ህዝብ አዘንኩ። በልቤ ይህንን እያልኩ ድንገት የበፊቱ የውጭ ጉዳይ ሚኒስትራችን አቶ ስዩም መስፍን ትዝ አሉኝ። በ1991 በኢትዮ ኤርትራ ጦርነት ወቅት አቶ ስዩም የኢትዮጵያን ህዝብ በተመሳሳይ መንገድ ነበር ሰልፍ ያስወጡት። በወቅቱ የአልጀርሱ ስምምነት ባድመን ለኤርትራ የሰጣት ቢሆንም አቶ ስዩም መስፍን ግን ባድመ ለእኛ ተወሰነልን በማለት መስቀል አደባባይ አስወጥተው አስጨፍረውናል። የነገሩ ተመሳሳይነት በውሸት ህዝብን ማነሳሳት የህወሓት ሁነኛ ባህሪ ነው ብዬ እንድደመድም አደረገኝ። ይህ ሰልፍ የሰፈራችን ሰዎች ላይ የፈጠረውን ስሜት ለማየት ግራና ቀኝ ሰማትር ጎረቤታችን ወይዘሮ ሳምራዊት ጥርስ በጥርስ ሆና ከሜሮን አጠገብ ቆማ እየኋት። ሳምራዊት በስሜት እየተናጠች ገና አብይን ይዘን ስጋውን እንዘለዝለዋለን ስትል ሰማኋት። አነጋገሯ ከጠቅላይ ሚኒስትሩ ጋር በግል ደም የተቃባች ነው የምትመስለው። የትግራይ ሚዲያዎችና የህወሓት አክቲቪስቶች ህዝቡ ጠቅላይ ሚኒስትር አብይን አምርረው እንዲጠሉ ያደረጉት ጥረት እንደተሳካላቸው በተለያዩ አጋጣሚዎች ከማገኛቸው ሰዎች ተገንዝቤያለሁ። እነዚህ ሰዎች በሚዲያዎችና በህዝባዊ አደባባዮች ሳይቀር የሀገሪቱን ጠቅላይ ሚኒስትር የሚጠሩት ክብርና ማዕረጉን ገፈው ነው። ከረጅሙ የፌስቡክ ልምዴ አንድ የታዘብኩት ነገር ቢኖር የህወሓት አክቲቪስቶች እጅግ የተካኑበት ሁለት እኩይ ችሎታ እንዳላቸው ነው። የመጀመሪያው የስድብ ችሎታቸው ነው። የሀገር መሪን ሲሳደቡ ምንም አይነት የሞራል ልጓም የላቸውም። ስድባቸው እንኳን ለሚጽፈው ሰው ለሚያነበው ሰው እንኳ ያሳፍራል። የእነሱን የፖለቲካ አቋም የሚደግፍ ሰው ሲያገኙ አሞካሽተው አይጠግቡም። በተቃራኒው የእነሱን የፖለቲካ አመለካከት የሚነቅፍ ሰው ካገኙ ደግሞ ጥላቻቸው አጥንት ሰርስሮ ይገባል። የሚጠሉት ሰው ሲያወራ ንግግሩን ትተው ቀጥታ ሰብዕናውን ወደ ማዋረድ ነው የሚሄዱት። በሎጂክ እንደዚህ አይነት የሀሳብ ግድፈት አድ ሆሚነም አቢዩሲቭ ይባላል። የሰውየውን ሀሳብ ትቶ የሰውየውን ሰብዕና ማጥቃት። ሁለተኛ ደግሞ ነገር የመሰንጠቅ ክህሎታቸው ነው። ነገር የመበለጥ ችሎታቸው እጅግ አስገራሚ ነው። ከመጋቢት 2010 ጀምሮ የፌዴራልን ስልጣን ካጡ በኋላ ከመንግስት ባለስልጣናት የትኛውም አይነት አዎንታዊ ንግግር ቢደረግ እነሱ ንግግሩን ሰንጥቀውና በልተው ተናጋሪውን ለማዋረድና ለማሸማቀቅ አሊያም የብሔር ግጭት ለመፍጠር ወይም ደግሞ ባለስልጣኑን ከብሔሩ ህዝቦች ጋር ለማጣላት
ይተቀምበታል ይዋት አክቲቪስቶች በእነዚህ ሁለት እኩይ ችሎታዎች እጅግ የተካኑ ናቸው ምናልባት ካለቆቻቸው ይወረሱት የተናዳፊነት ባህሪና ችሎታ ሳይሆን አይቀርም ሰልፉን በአይናችን ሸይተን ወደ ግቢ ስንገባ ቃለቀባያችን በግቢያችን ሴቶች ታጅባ ገባች አየሯ መመታቷን ባለፈው ነግሬያችሁ ነበር በምድርም ሆነ በሰማይ ትግራይን ድብድቦ መሄድ አይቻልም የሚሞክር እንኳን ካለ እጣ ፈንታው እንዳየሯ መቃጠል ብቻ ነው አለች ቃለቀባያችን ዓለም ፀሐይ በየቀኑ ወኔን የሚያነሳሳና ተስፋን የሚሰንቁ አዳዲስ መረጃዎችን ለግቢያችን ሴቶች ታመጣላቸዋለች የመረጃ ምንጮቿም በዋነኛነት ፖሊሱ ባሏ የክልሉ ሚዲያዎችና የራሷ ፈጠራ ናቸው ሆኖም ግን አብዛኛዎቹ ወሬዎቿ በቀላል ሎጂክ የሚናዱ ናቸው ጥቅምት 30 ቀን 2013 በአማራ ልዩ ኃይል በዳንሻና በውመራ የተሸነፈው የህዋት ሚሊሻና ህዋት ያደራጀው ሳምሪ የተባለው የወጣቶች ቡድን በማይካድራ የሚኖሩ አማራዎች ላይ እጅግ ዘግናኝ የሆነ የጅምላ ጭፍጨፋ ፈጸሙ በተለያየ ጊዜና ቦታም የጅምላ መቃብሮች ተገኙ የኢትዮጵያ ሰብአዊ መብት ኮሚሽን በሁለት ዙር ባደረገው ማጣራት በአጠቃላይ በጭፍጨፋው ከአንድ ሺህ በላይ ዜጎች መገደላቸውን ዘገበ እንደ አምነስቲ ኢንተርናሽናል ያሉ ዓለም አቀፍ ድርጅቶችም ድርጊቱን አወገዙ የህዋት አክቲቪስቶች የማይካድራውን ጭፍጨፋ እንዴት አድርገው ገልብጠው እንደሚተረጉሙት በሚቀጥለው ክፍል እናየዋለን ቸር እንሰንብት።